እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ጣናቶች ልጆች ይመጡ አስቤዛም ማልጠይቅም ደበስበስ አርገ ይሄዳሉ ይደናሉ። ያዲያ የቆየው ነው እንግዲህ ወደ አስቤዛ የገባው ከበድ ያለ ሲመጣ። አስቤዛ ማለት ክፍያ ነው? አዎ ክፍያው ነው። ቡቃ ወርዶታል ይባላል። አኪም ደግሞ ሰርፋንጀት ነው ብሎ ይቆርጣል። አይቆረጥም። ማንኛውም አይነት በሽታ ቢሆን በመዳበስ በሽታው ምን እንደሆነ ያቃሉ። ያስቀመጥከው ቡቃ እኮ አይጠፋም። ታላቁን አባት አቡነ መርቆሬዎስን አገልግሎት ሰጥተዋቸው ነበር። የኔ እውቀት ሳይሆን መድኃኒዓለም ፍጥሮ ነኝ በምን ያሳድረኝ? የእሱን ስራ ነው ያረገው። እንደው አሁን ዲስክ መንሸራተት የገጠመው ሰው ወይም ደግሞ ውልቃት የገጠመው ሰው ቢመጣ ምን ያህል ነው የሚከፍለው? ውድ ነው ወይስ ተመጣጣኝ ነው ዋጋው? እንደው ሰዎች መምጣት ቢፈልጉ ጎኑን ቦርጩን አይተን ነው የምናስገባው። የሰማው ነው ይሄን? አዎ። ምንድን ነው ይሄ? ቆርቆሮ እንደተሸከመ ሰው ሆንኩ እኮ። ያዝ ለቀቅ ያረጋል። አዎ። ይሄ ነው ችግር ከሆነ ነው ማለት ነው። ጉልበታችሁ ባረክ፣ የዋላችሁበት የቆማችሁበት ሁሉ ብሩክ ይሁን። አሜን።